ود يبا وطاتوچ تملكاچوچاچن ينگدا ساتاچن لاي انگنيالن يزاري يبا وطاتوچ انگداچن يونو بتام يتوددده بزوچاچن باگلگلوتو يتباركنبت يتانصنبت وندماچن زماري يساق ጥሩነ በማከላችን ይገኛል ከሱ ጋር ድንቅ ጊዜ እናሳልፋለን ዛሬ የይባ ወጣቶች እንግዳ ሆነ ስለመጣ ከልብ ላመሰግን ፈልጋለሁ ይሱ ታንክ ዩ አሊሻይ በጣም ማመሰግናው አንተም ስለጋበስከኝ እግዚአብሔር ይባርክ ያው በጣም ብዙ ጊዜ እንግዲህ ጥሪ አቀርብልህ ነበር አገልግሎት በጣም በቃ ቢዚ አድርጎ እንደነበረ በተደጋጋሚ ስትገልጽልኝ ነበርና አሁን በቃ ያ ተፈልጋ ትገኝም የሚለው መልእክት እየሰራ እየበሰለኝ በርግጥ አብዛኛው አገልግሎት ክፍለ ሀገር ነውና አዎ የለህም አዲስ አበባ ብዙ አለ ብዙም ይሄንን አመት ብዙም አዲስ አበባ አልነበርኩም ማለት ይቻላል እሺ አርብ ቅዳሜ እሁድ ክፍለ ሀገር ነኝ ከዛ ሰኞ ደሞ ወደ አዲስ አበባ መመለስ አዎ ከዛ ደሞ ለቤተሰብ ጊዜ መስጠት መጣለኝ ከዚህ ጋር ተያይዞ ያው ሰፈረም ሩቅ አይደል ትክክል እውነት ነው ሳስብ ራሱ ከዛ እዚህ መምጣት አንድ ራሱ ነው ይቻለ ጭንቅ ነው የሚሆነብኝ አዎ እግዚአብሔር ይመስገን አይ እግዚአብሔር በብዙ መንገድ እንደረዳክ አስባለሁና በተለይ አንተ እግዚአብሔር በዚህ ዘመን ካስነሳቸው ወጣት ዘማሪያን ማከለ በጊታር ነው ተነሳው ይሄ በበገና እንደ ዳዊት ጊታር ልዩ መንፈስ አለ ይላሉ ሰዎች ከኪቦርድ ይልቅ በጊታር ሲዘመር ይላሉ የድሮቹ በጊታር ስለዘመሩ ይሁን አላቅም በጊታር ሲዘመር መንፈስ አለው ይላሉና የምር በጊታር ስለተዘመረ ነው ወይስ እንደዛ አይደል ነገር አስበት አቃለ በበገና በኪቦርድ ሲባል ምን እንደው ምን ሐሳብ አለ እዚህ ነገር ላይ በጊታር ሲዘመር መንፈስ አለው እንትን ሲዘመር መንፈስ አለው ይላሉ ሰዎች የምር እኮ ነው እንደዚህ በጊታር እንትና ሲዘመር መዝሙሩ ራሱ የድሮ ይሆናል ስለው ይሆናል ከዛ ሰዎች ያለቅሳሉ ይነካሉ ይላሉና እንደዛ ይመስላል ምንድነው ልዩነት ልዩነቱም ኪቦርድ የኪቦርድ ላይ የምትሰማው ድምጾች የተጫኑ ናቸው እሺ ተፈጥሮ ደሞ የኛ ተፈጥሮ ሙዚቃው ጋር ከሄድክ ተፈጥሮአችን ራሱ እኛን ጨምሮ ማለት ነው ተፈጥሮ ተሆል ተፈጥሮ ናቹራል የሆነ ድምጽን መስማት ፈልጋለ የጊታር እንትን ከፍተህ የምታሰማው አይደለም እየተጫወትክ ላይቭ ነው የምትሰማው ከራስ ነው የሚወጣው ኖ ኖ ከራስ ነው የሚወጣው እሺ ለኔ ፈለኩት አሁን ለምሳሌ ኪቦርድ ስትነካው የተጫነ ስለሆነ ሶፍትዌር ነው አዎ ሶፍትዌር ይሄ ግን ሶፍትዌር አይደለም አይደለም ላይቭ ነው የምትሰማው ተከላ የኛ ኔቸር ደግሞ ያን ለመስማት ተደርጎ የተፈጠረን ሰዎች ነን እኛ ብቻ ሳይሆን ህዋቶች ሁሉ ሲታይ እንደዚህ አይነት ነገሮችን ይሰማሉ ታቃለ ያው ስለ ሙዚቃው ነው ብዙ ባላወራ ከነ በፕሮፌሽናቸው የሚያገለግሉ የሚያስተምሩም ስላሉ እነሱ ቢያወሩ ጥሩ ነው ግን ኔቸራችን እንደዛ ነው ኦኬ ለዛ ነው ሰዎች ላይቭ ነገር ሲሰሙ ደስላቸዋል ለሶፍትዌር አልተፈጠረንም አልተፈጠረንም አዎ ስሪታችን ስሪታችን አዎ ከስሪታችን ጋር ተገናኝ አዎ እንደዛ ይያሉ ስለነበረ ነው አንድ ሰሞን እኔ ማቃቸው ሰዎች ጊታር እንትን አለው እንትን ጭራሽ እንትና ዳዊት ማን ነው ዳዊት በቀንድ ተቀባ ሳውል ደግሞ በምን በብርሌ ተቀባ የሚል አይነት እንደዛ አይነት አስተሳሰብ የሆነ ሰሞን ነበርና እንትና በቀንድ ስለተቀባ ነው እግዚአብሔርን አስደስተው ያለፈው እንትና በጊታር ስለዘመረ መንፈስ አለው የሚሉ ሰዎች አሉ እንደዛ ገጥሞኝ ስለነበረ ነው አንተንም በዚህ አጋጣሚ ልጠይቅ ብዬ ያሰብኩት ሌላ ምናልባት ኦንላይን ደው አንተ በተለይ እግዚአብሔር የድሮ ዝማሪዎችን በመዘመር ያስነሳክ በጊታር ትዘምራለህና አንዳንዴ ትንሹ ታምራት የሚሉ ሰዎች ገጥሞኛል የታምራት ዝማሪዎች በብዛት በጊታር ትዘምራለክ ከዛም በመቀጠል ደግሞ ያ አንጀትም ቢበላው ልጅ ደግሞ ይላሉ ስዘምር በጣም ያለቅሱ ሰዎች የተነኩ ሰዎች ያ አንጀትም ቢበላው ልጅ የሚሉ አሉና ብዙ አይነት መጣሪያዎች እየሰማውኝ ነውና ዝማሬ ይሄ ላይ አገልግሎት ላይ የድሮችን ነው የምትጠቀመው አብዛኛው ማለት ነው የነ ታምራት ኃይሌን የነ ዘማሪ ሳሙኤል ቤርሳቦ ካልተሳሳትኩኝ እነ ተስፋዬ ጋቢሶን ነውና የነሱን ዝማሬ ለምን እንደነ ይመረጥከው አንተ ወጣት ነክ
ይወጣት ብዙ ደሞ ዝማሪዎች አሉ አሁን ላይ ዘመኑ የሚጠየቅ የሚፈልጋቸውና አንተ ደሞ የድሮ የድሮችን ነው ያነሳ የምትዘምረውና ለምን እንደነ እነሱን ይመረጥከው የሚል ነው ጥያቄ መርጨ ሳይሆን እሺ የኔ አባት ቸርች ውስጥ አገልጋይ ስለነበረ የድሮ ቴፕ ታቃለ በክር የምትሰራ እሷኛ ቤት አለች ኦኬ እና ልጅ ሆኜ ፋዘር እሱን መዝሙሮች ቤት ውስጥ ይከፍትልናል እሺ አይገርምም ህፃናት አሁን መዝሙር የማይሰሙ ይመስላል አይደል እኔ ምስክር ነኝ ኦኬ እምሰማ አይመስላቸውም ነበር ልጅ ነኝ ቤት ውስጥ ይጫወታሉ ምን እላለሁ አፈርን ቀባለን ብቻ ስንንከባለን አፈር በአፈሩና እንደሞ እኛ አካባቢ ቀይ አፈር ነውና በቃ ሁሉም ቀይ ነው ማታ ማታ ታቀለ በዛ ኢድመ ላይ ይከፈታል እኛ ቤት ውስጥ እንጫወታለን መዝሙሩ ዝም ብሎ ይዘምራል ሳድግ ለካ እኔ ውስጥ ተጠቅጥቆ አገኘሁት ማለት ነው እና የበለጠ እነሱን እንድዘምር አደረገኝ ከልጅነት ሲሰማቸው ስላደኩኝ ነው እና አንዳንዴ ተቃኛይበት ቅኝት ደሞ እንትን አደርጋል እንደ ወጣት የአሁኖቹንም በነገራችን ላይ ዘምራለሁ በጣም ነው የምዘምረው በጣም ግን ደሞ ሲዘምርም እኔን ተች አደረጉ በነ ውስጥ በጆሮ ውስጥ ያለፉ ሳይሆን በህይወት ውስጥ እነንም ሰርቶ ያለፉት መዝሙሮች ለሰዎች መልእክት ነው ብሎ መንፈስ ቅዱስ በውስጥ ከመላ የራሰንም ሁሉ አልዘምርም የራሰ መዝሙሮች አሉኝ ሲዲ አለኝ አብዛኛው ደግሞ ወርሺፕ ውስጥ ሚዲያ ላይ ሲዲ ከመስራተን በፊት አብዛኛዎቹ እነ መዝሙሮች ናቸው ግን በጊታር ስለሆነ የጊታር ቅኝት ስለሆነ ያባቶች ይመስላሉ ብዙ ሰው መዝሙር አለኝም አይመስላቸውም የተስፋ ጋብዞ ይላሉ ይመስላቸዋል አዎ የታምራት ኃይለ ይላሉ አንዳንዱ ያገኘው ይደግ ይላል በቃ ከነሱ ነው የተሰራውት ከነሱ እየሰማውኝ ነውና የነሱ አሻራ አለብኝ ለዛ ነው ሞር እነሱ ነው የሚዘምራው ቢየ ነው ማስበው አው በተለይ አሁን የነሱ የዝማሪ አገልግሎት እንግዲህ በወንጌላውያን ታሪክ በአገራችን ውስጥ ትልቅ ተጽኖ የፈጠረ ነው አሁን የተቀሰካቸው ሰዎች የነ ተስፋዬ ጋቢሶ ደረጀ የከበደ የነ ታምራት ኃይሌ ቀደምት ናቸው ግን መንፈሱ አሁን አንተ ስትዘምር ያ እንትኑ አለ መንፈሱ አለ ሰዎች የመነካት የመለወጥ በዛ ነገር የመዳሰስ ነገር ያሳያሉና አንዳንዴ ዝማሬውን ኮፒ አድርገው መንፈሱን ግን ኮፒ አታደርገው እናት ነው መንፈስ ኮፒ የሚደረግ አይመስለኝም አይደረግም የህይወት ኳሊቲ ወይም እግዚአብሔር አንተንም በዛ ዝማሬ ከሰራ ነው የሚሆነውና አንተም እንደጠቀስክልኝ ያው ከልጅነት ጀምሮ የነሱን ዝማሬ በመዘመር ነው ያደከው ስሰማ ነው እግዚአብሔር ረዳክ አው ላይ ያው እንግዲህ እግር የሚያዘልሉ ዝማሪዎች አሉ እንባ የሚያዘልሉ ዝማሪዎች አሉና አንተ ይበልጥ ወደ እንባ የሚያዘልሉ ወይም ይሄ ስሎ የሆኑ ረጋ ያሉ ዝማሪዎችን ተጠቀማለና ዝማሪ የሰዎችን ህይወት እንዴት ነው ሚነካው ብለ ነው የምታስበው አንተ አንድ ሰው ስለዘመረ ሰው ዝም ብሎ ይነካል ይለወጣል ያለቅሳል ያው ሰው ሲነካ ነው የሚያለቅሰው ተብሎ ስለሚታሰም ማለት ነውና እዚህ ነገር ላይ ያንተስ እይታ ምንድነው ሰዎች በዝማሬ ባገልግሎት ሲነኩ እንዴት ነው የምትመለከተው ከመታቀርበው ዝማሬ አንጻር ነው ከላይፍ አንጻር ነው ከላይፍ የምለው ብዙም በርግጥ ብዙ ሰው በተለይ ክርስትና ዓለም ውስጥ ስለ ላይፍ ህይወት ምናምን የሚሉ ብዙ እንትኖች አሉ። እሺ። ግን እኔ ብዙ እሱ ነገር አልቀበልም። ለምን? መጽሐፍ ሁሉ በርሱ ሁሉ ከርሱ ሁሉ ለርሱ ነው የምለው። ኦኬ። እንጂ እኛ የትኛው ህይወት ነበረንና ነው የኔ ህይወት ነው ልንደፍረ ምን ይችላል በርሱ ህይወት እኮ ነው ህይወት ያገኘነው የርሱ ህይወት ነው ለኛ የተቆጠረው እንጂ እኛ ምን ቆጥረው ህይወት አለን የሱን ህይወት ግን እንቆጥራለን ስለ ተቆጠረልን ማለት ነውና
بزوم زي مرداتو قال درسكم جن يعني مردات الزلاينو سوت شين يمنكاو منفس كده سو بتشانو أنت سلزم مرك عند سو سلزم مر سوي النكال منامن أملاهم بزوم مالك قبل منفس كده سنو منكاو مجمرة زمارة أرقوت أرانيسو أجاونا منفسنا مسدان إسو إن ديزمبر وهوست ميانك أكن إسو قوم مس ديزمبر هزب منك أو إسو إنا منو غانينو يتو غانو إنا بودا نا إخبارنا هولون وهولون ميادركو منفس كتو سوتشين تج سيادرك نفس ستنكا على مالك ساتشيلم نفسي اللي نكادمو ميتشل لداسة ميتشل إخبار بتشانو مانن من على يسوع يستمر سجان لقالو ميتشلوتين أتفرجوا عليه نفسنم سيغانم على نفس سيغال يدرس ميتشل اغزابير بتشانونا نفس ستنكا يمچرشا متگلطو فكران بانبا بتشانو مالك على مالك ساتتچلم نفسي منفس قدوس سينكا نا اسو نو بيي نو ماسبو اغزابير سوتشين سينكا سوتش الكسالو اينم دمو سينكا الكسالو دزا نو بيي نو مامنو منفس قدوس سينكا نو انجي زماريو زقاله كفاله عادل ميازللم هنا سلوم هنا عدلم وانو نجر منكات منكات قداي نو رجا يزمرك تشكشكتا يزمرك كل تالك ستيشلاله انا عندي تزلنال سلو روك نو منلو اي ثينك مسوني يزمرك كبر سماات انشفنوال بيا الشالكو اوكي مالك اسجمركم مال كوباو يا الكسال انم مالكسالو انتي هللويا يزللك انت الكسال ما انه ينسراو الجيتا منفس انجي سلوم سلا زمرك انت نافتلم والزم سلا زمرك دمو بدون بيسو ينكال انت يزلال مالت هايدل يا كلهم بيت كريستيان است اور اكال است كلهم انت تسطو ياغلغلالنا አንዱ ደሞ ለነም የተሰጠው ይሄ ነው ይሄ ነው ማምነው በጣም ደስ ይላል ታንክ ዩ በጣም ደስ ይላል ስትዘምር እኔ ባካል እኛን ቸርች እንግዲህ ብዙ ጊዜ በተለይ እንዳውኑ እንደዚህ ጌታ ዝናህን ሳያወጣው በፊት ረጅም ጊዜ አቃሃለሁ ከድሮም ጀምሮ ማለት ነው ከዛ ጊዜ ጀምሮ እግዚአብሔር እርቱ አሁን ደሞ ነገሮችን እግዚአብሔር በደንብ ጸጋህን ይበልጥ ለብዙዎች አድርሶት ያገለገልክ ነው የምትገኘው ባገልግሎት ላይ እግዚአብሔር ያደረገው ነገር ምስክርነቶች ካለ በትናገሬ ለምሳሌ የማልቀሱ ነገር ሰዎች ሲነኩ በዩቲዩብ በአካልም ያየሁት ነገር አለና በዝማሪ አገልግሎት እንደው ይሄ ነገር እግዚአብሔር አድርጓል ብለ የምትናገረው ምስክርነት አለክ ሰዎች መመስክሩልኝ ልንገር ሰዎች ላንተ የሚናገሩ ማለት ነው እሱን የፈለኩት እሺ አንዳንድ ቦታዎች አሁን ወነን ለመናገር በጣም ገጠር ዲፕ ገባለሁ ገጠር ውስጥ ሄጃ አገለግላለሁ እና ጌታን ተቀበሉ ሰዎች ያጋጥሙኛል ወርሺፑን ሰምተው በዝማሬው ብቻ ማለት በዝማሬው ብቻ ይገር ማለት ሲያገኙኝ አቅፈው ያለቅሳሉና እኔም አብራቸው ያለቅሳለሁ በጣም ነው በነገራችን ላይ ደስ የሚለኝ ሰው ዳንኩሴል ሰው ተፈወስኩሴል ከዚህ ባሻገር ከበሽታ ከበሽታ የነበረባቸው ከነበረባቸው ጥያቄ በቃ መንጭ ቆ ሰውጡ እግዚአብሔር ጥያቄያቸውን ሲመልስ እና ብዙ ኦርቶዶክሶች አብዛኛውን ያጋጠሙኝ ኦርቶዶክሶች ናቸው እና ከውጭም ይደውሉልኛል በቃ ድንግል ማርያም ደስ ይበልሽ በሚለው መዝሙር ብዙዎች አወቁኝ okay na media lay yene mezmur sillekek yemesmat idile andand soch nebarachawna bezaw demo geta nem yemekabel na betam bizu nacho bezi hulet amet hononya allah hono ode media kewta ya media lay metayet kejemarku malate no na bizu so geta an tekebulal ehe misikirnet betam no desemmel andandu ከበሽታ ተፈውሷል ከተኛበት ተነስተዋል አንዳንዱ ደግሞ እንትን ኮንፊውዝድ ሆኑ ሰዎች አሉ ቸርች ውስጥ ግራ ይገባቸው እና አንድ ስለ ምህረት ተዘመርኩት መዝሙር አለ አረ
እግዚአብሔር ፍቅር ነው ብለውኔ ቤቴን መዝሙር የነን መዝሙር አንድ ላይ አድርገ ዘመርኩት ላይ ኦኬ ያ ሰነፍ መስለው ያወቀ ከአባቱ ቅፍ ወጥቶ ወደቀ ሄደና እንዳሻው እንደልቡ እስክረዳ እንደጣለ ክብሩ ይላልና ምገርም ይሄ መዝሙር ቤተክርስቲያን ውስጥ ሆኖ ህይወትና ክርስትና የተምታታባቸው ላንደና ለመጨረሻ ወደ ጌታ ተመለሰው በእግዚአብሔር ምህረት በእግዚአብሔር መኖራም ነው እርሱ ውስጥ ናቸው ግን መልሰው እንደዛ ያጋጠሙኝ የህይወት ምስክርነት የሰጡኝ ሰዎች ደግሞ አሉ። ኦኬና እግዚአብሔር መሐሪ እንደሆነ ያዩበት ፍቅር እንደሆነ ያዩበት ዲዛይን ምስክርነቶች አሉና በተላይ ከምንም ምስክርነት በላይ ጌታን ተቀበሉ ሰዎች በጣም ብዙ ናቸው። ሁነን ለመናገር እና በዚህ በጣም ደስተኛ ነኝ። በጣም ነው ደስ የሚለኝ እንግዲህ ካደረገው እኔም እድል ደርሶኝ ካደረገው ከተጠቀመብኝ ቃል ለኔ በጣም እንደል በል ቃላት ለኝ በጣም ነው ደስ የሚለኝ። አንዳንድ ቃለ መጠይቆችም ላይ የሰማዋቸው ነገሮች አሉ። በተለይ በአንዳንድ ቻሌንጅ በሚያደርጉ ነገሮች እንዳለፍክ እንደዚህ አይነት ምስክርነቶች አሉና አንዳንዴ መጣራት የሚባል ነገር አለ፣ መገለጥ የሚባል ነገር አለ። ለዮሴፍ እግዚአብሔር ንጉስ እንደሚሆን አስቀድሞ ነግሮታል፣ በህልም አሳይቶታል። ያለፈበት ነገር ደግሞ ማለፊያው አይነገርም ተነገረም እና በሰዓቱ ነገር ሲሆን ደግሞ ውብ ይሆናል። በጊዜው ነገር ሲገለጥ ውብ እንደሚሆን መጽሐፍ ቅዱሳችንም ይናገራልና ብዙ ወጣቶች ከዝማሬ ጋር ሊሆን ይችላል፣ ከስብከት ጋር ሊሆን ይችላል እግዚአብሔር ጠርተኝ ጠርቶኛል ብለው የሚመጡ ሰዎች አሉ። የሰው አሰብታንስ የመቀበሉ ነገር ደግሞ ዜሮ የሚሆንበት ሁኔታ አለ። በዚህ ሰዓት ደግሞ ልባቸው ስብር የሚልበት እንዴ ጌታ ተናግሩኝ እንደዚህ አይነት መልእክት ትንቢት መጥቶልኝ እንደዚህ አይነት ህልም አይቼ እንደዚህ አይነት የሚሉ ሰዎች ወጣቶች አሉ። ስለ መጠራት ስለ መገለጥ በመሃል ስላለው ነገር ያንተ መረዳት ምንድነው? ምን ትላለህ ለእንደዚህ አይነት ወጣቶች? እኔም እኮ አለ ግን አላገኘውም አልተገለጥኩም አልወጣሁም ግን አለኝ እንዲህ የማገለግለው የምሰጠው ነገር አለኝ የሚሉ ሰዎች አሉና ምን ትላለህ? እውነት ነው። አባቶችም እኮ በተጠሩ ጊዜ ለምሳሌ ኤርሚ እሺ እግዚአብሔር ትነቅላለህ ታፈርሳለህ ትገነባለህ ስለው ደስ አለው። ሙሉ ጊዜ ሰጠ ወዲያ ዘራፋል አመጣጡ ራሱ ስለነበረ የተነገረው እንደዛ ስለነበረ ወደ ውስጥ ሲገባ ግን አቤቱ አለ አታለልከኝንም ተታለልኳለ። እግዚአብሔር ያታልላል። በተለይ ምትሰሙ እግዚአብሔር ያታልላል። የስተት ትምህርትን በሉት የስተት ትምህርት እንደውታ። እሺ አንድ ወዳጄን እንደዚህ ያልኩት እግዚአብሔር ያው አንተ አንዱ ምስክር ነው። ምናልባት ካስታወስክ 2006 ላይ መጋቢት ወር ላይ ኦኬ የወጣቶች ኮንፈረንስ አዘጋጅታችሁ አንድ መሳይ የሚባል ነብይ ጠርታችሁ ነበር። አዎ አስታወስኩ። አስታወስከው? አስታወስኩ። ነበር ከዛን ቀን ነበርኩ መልክ ታምጥቶልኛል አስታውሳለሁ። አሁን ትዝ ይላል ሲነግር። አዎ በጣም ገርሞኛል። ስለ አብርሃም ነው የሰበከው። አዎ አብርሃም ብቻውን ሳለ ጠራውት አለ። ትክክለኛ ከዛ እነን ከጉባኤ መሃል እኮ ነው አንተ ልጅ አለ። እሺ ከዛ እንዴት ላለ ያው አንተ ልጅ ስል ማአት ነው ሁሉ ልጅ ነው ማንት ላለ አንተ ወደ ላይ ዞርኩ ናዝን አዋለ። እሺ ኩስስ ብለና አለ። እሺ ከዛ ያው ከክፍለ ሀገርም ስለሆነ ብዙም ያድስ አበባ እንትን አልገባኝም። እኛ ጋር ደግሞ በጣም ነው ጌታ ነው እንንቀጠቀጥለታለን እንፈራለን ብቻ አይደለምና ኩስስ ብለና ስለኝ አንደኛ አለባብስ ደሞ እንትን ከክፍለ ሀገር ይዤ መጣሁት። እቺ እርገንዶ ጫማ ነበረች እሷን አርጌ መጣሁት። ማታ ላይ ነው ትዝለኛል። እሺ ቀኑ ደሞ ኢሮብ ማታ ነው። ጽፍ ያለው ማስታወሻ አይደል? ጎበዝ ነከ። አሁንና እሺ ኩስስ ብለና አለኝና ሄድኩኝ። እግዚአብሔር
አብርሃምን እኮ ነው የሚሰብክ እንዴ? ይሄ ልጅ አያችሁ ያለ አንድ ብቻውን ሆኖ ሳለ ጠራሁት አበዛሁት አለ ብሎ ይሄ ቃል በህይወት ተፈጸመ ብሎ ጸልዩልኝ ሸኘኝ። እንደዛ ቀን በህይወት ደስ ብሎኝ አቀምና ከዛው ባሻገር አንድ ብርቱካንም አንድ መጣ ነብይ ብርቱካን ነብይ ብርቱካን በቃ ያን ሰሞን ነው ታንክ ያን ሰሞን ነበርክ ማለት አዞር አለሚን ትለይ ነበር አባ ያ በቃ አዞር ያለው አልተባልኩት ለ ጌታ ሆይ መጨረሻ ላይ እነ ዞርብኝና አለ አንዶ ዳጃል ግዛው ይባላል እሺ አየር ተነው ለንግል ካወቁ እሺ ፕሮፌት ግዛው እሺ እግዚአብሔር ሰልኩት እግዚአብሔር ትዞራለህ ብሎኛል ግን እኔ የዞርብኝ የዞርብኝ ነው እንዴት ነው ነገሩ እንዴ እን አለፍኩስ እንዴ ላይ ይመጣል ግን ሪሊ ነው ኦኬ ሰይጣንም ደሞ መጥቶ ከሰርክ ከና ስንት ዘመን ሙሉ ጓደኞቼን አዬ እንደላልና እነ ምናልባት አሁን እንደ አይነት ህይወት ውስጥ አግልግሎት ውስጥ ላሉ ወጣቶች እንዱ ደሞ እንደ አይነት ህይወት ግራ መስቀልቅሎ ወጣ አይነት ህይወት የሚመስል ህይወት ውስጥ ላላችሁ አንድ ምክር እነን ተቀመኝ ልንገራችሁ የራሳችሁን መቁጠር ጀምሩ የሌላውን አትቁጠሩ እና ያስቆጥራል ጠላት ይሄው ያንተ ጓደኛ አየ መከና ይነዳል አየ መከራ ባጠገብ ሲነዳ ይጻልጭ ይሄው ካንተ ኋላ አንተ እዚ ይላል ወይ ነይ ትላለ እንደዛ ነበር ሲያስቆጥረኛ ነበርውና አንድ ቀን ግን ጨከንኩ ምክንያቱም አናጽ ነበርኩ ገንዘብ አገኛለሁ አናጽነት ሙያ ነበር የተሰማራ 98 99 አጣው ከተባለ 5000 ብር አገኛለሁ ኦኬ በሳምንት በወር አይደል በጣም አፍታማ አጣው ከተባለ ሪሊ ከዛ ጊዜ ጀምሮ ማለት ስራዬ ላይ ብቻ ፎከስ ባደርግ ዛሬ አዲስ አበባ ብዙ ፎቅ ልኖርኝ ይችል ይሆናል ለክላ በ98 ዛሬ ብዙ ሀብታም ናቸው የምትለው የዛሬ 10 ምናምን አመት አምስት የማገኙ ለሆኑ ይችላል አብዛኛው ይችላል እና ፋዘር ግን በእኛ ነው አናጼ ነው ከዛ ንግዱ ዓለም ጋር ተነካክቻለሁ ይል ነጋደ ነበርኩ 40 ምንጭ ላይ ኦኬ ብዙ ይላስ ገባ ነበር እና መኪና የመግዛት ሩጫ ላይ ነበርኩ ልጅ ነኝ 2004 ተስፋ ጋብዙ 40 ምንጭ ተጋብዙ ሳገኘው እግዚአብሔር ከልጅነት ሲያወራኝ ነበርው ግንባሩ ላይ ነው 9 እና 10 ተመርኩበት ፕላዝማ ትልቅ ተለሽ ነው ለነገሩ በየቤቱ አለ መስል እንደዛ ተገጥሞ ነበር ሳየ ነበርውና በቃ ጥሪር አለብኝ ሰው መሆነን አቃለሁ ግን ደሞ እንዴት ማገልገል እንዳለብኝ መንገዱን አላገኝ መንገዱን ተስፋ ጋብዙ ስመጣ እግዚአብሔር መንፈስ ያን በደንብ ሲያብራልኝ ሶስቱን ገና አፈር ነበር ላይ አፈር ይበላ ነበር በአፈር ሁሉ ተገርመን በቃ ማረኝ እድል ስጠኝ ይቅር ላገልግል አው ይቅር በለኝ ለአንተ መኖር ሲቀባኝ እኔን እጠራው ለዚህ ዓላማ እኔ ደሞ ይኖር ካለሁት ታቃለ አስጠላኝ የብሩ ዓለም አስጠላኝ የንግዱ ዓለም አስጠላኝ እና ሰኞ ለተሶዳ አዋሳ ስመለስ አጋጣሚ ሆኖ ጸለየልን አንድ ይሳቅ የሚባል ኪቦርዲስት ነበርና ስሜ ማን ነው ስለው ይሳቅ ነኛል እሺ ግራ ገባኝ እነን ዝለቀኝ ይሳቅ ነኝ የቀለዳችሁ ነው ቀለዳችሁ እሺ ነላቁም በጣም ደሞ ተስፋ ገብሶን እንዴት እንደምናከብረው እንዴት እንደምንፈራው ታቃለና እንታወቅ ምናምን ተባባለ ሳሳውላችኋል ካፈጣው ቃል ማለት ሳሳውላችኋል እግዚአብሔርም ይፈልጋችኋል ዓለምም ይፈልጋችኋል እናንተ ግን ምረጡዋል አንዱን ለዩ ለዩ ለኔ ሶስቱን ቀን ማረኝ ድል ስጠኝ ማለት ተጠቀመኝ ለይ ነው ተባልኩኝ ስለዚህ እግዚአብሔርን ነበር መምረጥ ነበርብኝና ቀጥታ ትምርተንም ሳታ ኮሌጅ ተማሪ ነበርኩ የኮምፒውተር ተማሪ ነበርኩ ያ እሱን ትቼ ንግዱንም እርግፍ አርጌ ወደ ቤት ዳዋሳ እና ወደ ቤት አንተ ወደ ቤት አዎ ለምን መጣ ጥሪ አለብኝ እኛ ጋር ደግሞ ጥሪ የሰርግ ቤት ምናምን ነው እንጂ ጌታ ጠራይ ምናምን እንደዛ ባል ነገር አይሰራም እንግላው በእጅ ነው በእጅ ብልጫ ነው መመረጣው ማገልገል የምትፈልጉ ተብሎ ማስተቃቀ ተነግሯው መካናይሱ ስለሆነ ያደኩትኝ እንደዛ ነበር እንጂ ጠራይ ተገለጠልኝ ወይ እንደዛ ባል ነገር አይደለም አይታሰብ እንደዛ ባል ነገር አይደለም እና ጥዬ በመምጣት ጠላት እዚህ ሲያስቆጥረኝ ነበርኝ እኮ በየመልስ መስጠት ጀመርኩ ለነፍሴ ጩኸት ነበርኝ እኮ ነው መቻጥቼ አቃለሁ
እኮ ትቼ ነው የመጣሁት ስለዚህ አሁን ምን አለ ካለኝ ይጣላል የመጀመሪያ ጤና አለኝ መዝሙር አለኝ ጊታር አለኝ ሄለነ ዘረረከው በቃ የታባቱ እዛ በኋላ ለሌሎችን አላይም የራሴ ላይ ብቻ ነው ፎከስ ማደርገው ማለት ነው እግዚአብሔር ረዳኝ በብዙ ትግል ጠላት ያል መዘዘው ቀይ ካርድ አይደለም ከጌታ ቤትም እንደወጣ ከዚህ ምድርም እንድሸኝ ያል መዘዘው ካርድ አይደለም ሁሉንም መዟል ማጣት ብትል ይርዛት ብትል በሽታ ብትል ምን ልበል መናቅ ብትል እስከ ጥግ አጥግቦኛል ግን በዛ ሁሉ አንድ የኔ ውሳኔ ሁለት ደግሞ እግዚአብሔር ያበዛልኝ ጸጋ ጸጋን ይሰጣል እናቱም ለሚገጥማችሁ ፈተና መውጫ አለውና እንደምልቃሉ መውጫ ስላለው መውጫን አዘጋጅ እግዚአብሔር ይመስገን ብትጸኑ ጠላት ምላችሁን ባታዩ የናን ጤና በቂ ነው በነገራችን ላይ ኢየሱስም ኮ አዋራቲን አስተማረው ሰውነት ከልብስ ይበአ አምባሳደር አይደለም ሲል ሰውነት አለኝ ይያልኩ ነው ትልቅ መረዳ ጤና አለኝ ይያልኩ ነው እንትን ያልኩኝና ይሄንን የራሰን መቁጠር ጌታ የሰጠኝን ሲቆጥር ነውና ጌታ የሰጣችሁን ብትቆጥሩ እርግጠኛንን ሰይጣንን በካልቾ ነው የምትጥሉት ወጋው ሳትሉ ራስ ተወጋው ለይቻለ እና በርቱ ጽኑ ማለትን ወዳለው የጠራችሁን ጌታ ታመኑት እሱ ታማኝ ነው የነ መዝሙሮች ከሰማ ብዙ ታማኝ ታማኝ የሚል በጣም ታበዛል አዎ በጣም ምክንያቱም በአይኔ በብርቱ እግዚአብሔርን ታማኝነት ስላየሁ ትከክላ ከባድ ነው ስትፈተን ከባድ ነው ጌታን መጠበቅ በጣም ከባድ ነገር ነው በጣም ከባድ ነገር ትሄዳል ብለ ስትቀመጥ ትሮጣል ብለ ትዞራል ብለ ሲዞርብ ምን እስክፍረታን እዚህ ውስጥ ሆኖ ጌታን መጠበቅ በጣም ከባድ ነው ደግሞ ሰዎች አይረዱም ቸርችም ያሉ እንትኖች እንትን አይሉ አይለዩም ጥር አለበት የለበት በተለይ ደግሞ በዝማሬ ፓርት ላይ ያሉ ሰዎች በጣም ተጎርተናል ብያስባሉ ምክንያቱም ምን አይነት አስተምሮ አለ መሰለ አምስቱ ኦፊስ ይላሉ ይባላል አዎ ይባላልና ከአምስቱ ኦፊስ ውስጥ ዝማሬ መባል የለም የለም ተባ ኤፌሶን 4 ይጠቀስና ታንክ ይጠቀስና አንተ ከጫውታው ጭት ይሆናል ይሆናልላ ጌታ ደግሞ አገልግለኝ ብሎ ጠርቶ እነነኝ ወይ ቃሉ ነው ወይ እግዚአብሔር ነው ማን ነው ትዛዛቱ ግራ ይገባል እነሱም የሚሞግቱ በቃሉ ነው ጌታ ምና ብሏል ወይ አሁን ቃሉ ነው ሲተት ጌታ ነው ሲተት ወይ ቃሉ ነው ተቀሱ ሰዎች ናቸው ሲተት ወይ እነነኝ ሲተት ይቱ ጋ ነው ምል ለኔ በጣም ቻሌንጅ ትልቁ ይሄ ነው ቸርች ላይ በጣም ቻሌንጅ አረገኝ ነገርና እሱም አዲስ አበባ ነው ክፍለ ሀገር እግዚአብሔር መጥቶ በአንድ በሁለት የኛ መሪዎች ብልህ ናቸው እሺ እግዚአብሔር ይባርካቸው አሜን እግዚአብሔር ስናገር አንተን መልእክት ይጽፉልሃል ላንተ ማለት ነው አዎ ጌታ እንደብሎታል ብሎ ማስተዋሻ ላይ ይፈጸም ይፈጸም አይፈጸም እያንዳንዱን ይጽፋል ላንተ መልእክት ሲመጣ የሆነ ሽማግሌ ሲይዝ ታገኛለህ መነጽሩን እንደርግ እንደም ይጫል እና ያ ነገር ሲደጋገም እንግዲህ እንደ ቃሉ ማስረጃ በሁለት በሶስት ይጻናል ትክክል ወደምለው አይ ዶንት ኖ እንዲ ያስቡን አይ ዶንት ኖ ብቻ ግን እግዚአብሔር እናገሬ አገልጋይ ስለመሆነ ጥሪ እንዳለብ እግዚአብሔር እናገርና እነሱ ይስሙ እንጂ ከተወሰነ ጊዜ በኋላ ያሰማራዋል ከዛ ይፈቱናል ቼክ ያደርጋል በፍረክ እያዩክ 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 ወንገላ ያደርጋል አዲስ አበባ ግን ይሄ የለም መጻፍም የለም አያ ፍሬ ማየትም የለም አይ ኖ እንግዳ አላጋጠም ሌሎች ቸርቾች ላይ ይኖር አይኖር እስካሁን ግን እነን ያጋጠመ ነገር አላጋጠመ ትምብትም ቀሏል ረክሷል እንደው ለመሪዎችም በዚህ አጋጣሚ ነገ ደግሞ መሪ ለሚሆኑትም እሺ እግዚአብሔር ቀልደኛ አይደለም በተገኘበት አፉንም ይከፍት ቀልደኛ አምላክ አይደለም አንድ ልናገር ኦር ነብይ ሊሲት ይችል ይሆናል እኮ ነብዩ ተሳሳ ጥራ አለብ ብሎ የሆነ ለአይን የማይሞላ ሰው አንስቶ ሲና መልክ ሲያመጣለት ኦር ነብዩ እሺ ኦከ ነብዩ ሳተ እንበል ግን መልክቱን እንያዘው ሌላ ጊዜ እንፈትን ያን መልክት አንድ ይደገም ይሆና መፈተን ግድላል ሁለት ልጁ ላይ ተነገረው ነገር እየሆነ ነው የሚለውን ብንፈትን ምናልባት ጥሪ ይኖረው ይሆናል
ከዛ ወይ ዘማሪ ሊሆን ይችላል እንድነኝ እኔ አሁን ያልመጣልኝ የመልእክት አይነት ዘርዝር ብትለኝ እኔ ሙሉ ደብተር አለኝ እና እኛ ቸርች ሚመኖች አባሎች ምስክሮች ናቸው እግዚአብሔር አልተናገረኝ የመልእክት አይነት አለ እና እነጋግን የተገለጠው በኃይል ዝማሬ ነው እግዚአብሔር ይመስገን እና ዝማሬ ደግሞ አልተጠራም የሚለው ቻሌንጅ ያጋጥማል በኢየሱስ እና በተለይ ዝማሬ ላይ ያላችሁ እግዚአብሔርን ጠብቁ እግዚአብሔር ከጠራችሁ ሰባቱ አይደለም እኛ ነን የምጠራው እናት እግዚአብሔር ብዙ ሰው አለው ብዙ ይህቶች ብዙ ወንድ ልጆች አሉት ግን ደግሞ እድልን ሲሰጠን ነው እድልን ሲሰጠን ያን እድልን ይዘን በእግዚአብሔር ፊት እንድንጸና ይሁን መሪዎችም ደግሞ ይሄን ነገር በደንብ ቢያጠኑ ጥሩ ነው ከጥቅቱ ጌታ ይባርክ እግዚአብሔር አብስቶ ይባርክ ትልቁ ነገር ይሄ ነው አንድ እግዚአብሔር ሰው ካለፈበት እግዚአብሔር ካስተማረው ካየው ከሰማው ነገር ለሌሎች ሲናገር የሰዎችን ህይወት የመለወጥ ትልቅ አቅም አለው ያልተለወጠ ሰው ስለመለወጥ ቢናገር ምንም የእግዚአብሔርን እጅ ያየ ቀድም አንተም እንደተናገርከው ታማኝ ብለህ የምዘምረው የእግዚአብሔርን ታማኝነት በህይወት በዚህ ልክ ተገልጦ ካየ ብትናገር ትውልድም ይሰማሃልና በጣም እግዚአብሔር በህይወት ትልቅ በጎነት ቸርነት እንዳደረገ አምናለሁ እንዲሁም ደግሞ ለትውልዱ ለቤተ ክርስቲያን ትልቅ ስጦታ ነብዬ ነው ማምነው እግዚአብሔር አብስቶ ይባርክ አሜን እንደው አንድ ዝማሬ ለተመልካቾቻችን ጋብዝና አንተ በቅርብ ከዘመርከው የዛሬውን የእንግዳ ሰዓታችንን እንግዲህ በዚህ እናጠናቀቃለን ማለት ነው ይሱዬ እግዚአብሔር ተመሰገነ ይሁን መዝሙር ከህይወት የተቀዳ ነው አብዛኛው መዝሙሮች ከህይወትና ከእግዚአብሔር ቃል የሰራቸው ናቸውና ቁጥር 1 ካሴት ላይ አንደኛ ትራክ ላይ እሱን ታገኛላችሁ ይሄን መዝሙር ደግሞ ይሳቅ ጥሩነ ኦፊሻል የሚል ዩቲዩብ አካውንት አለኝ እዛ ላይ ገብታችሁ በዛ አጋጣሚ የነን ሲዲ አልሰማችሁ እንድትሰሙ ጋብዛችኋለሁ እግዚአብሔር ይባርካችሁ ሃሌሉያ ሃሌሉያ እግዚአብሔር ታማኝ ነው እግዚአብሔር ታማኝ ነው አምላክ ታማኝ ነው አምላክ ታማኝ ነው አምላክ ታማኝ ነው ተስፋ ለራቀው አይ ለጨለመበት አይ እንደሪጋት ኩከብ አይ አበራለት አይ አይቻለሁን ምስክር ነኝ ለማዳኑ ስራ አይቻለሁ ነገርን ገልብጦ ሲያቆም ከፍታ አይቻለሁ ለተፍ ገመገመው ፈጥኖ ሲደርስለት አይቻለሁ ለወድቅ ያዘመመ ሲያቆም በድንገት አይቻለሁ ቀን ሲመች ሲነጋ ሲጨላልም አይቻለሁ ጌታ ታማኝ ነው ማንንም አይጥልም ጌታ ታማኝ ነው አደራ ላለው ታምነበት ታይ
እግዚአብሔር አብስቶ ይባርክ ይስዩዬ እናትም ታማኝ ነው እግዚአብሔር ትልቅ ድንቅ ዝማሬ ነው ያቀርብክልን እግዚአብሔር አሁንም በአገልግሎት ከዚህ በላይ በከፍታ እንዲሁም ያረጋግጥክባቸው ስፍራ እንድትረግጥ ለብዙዎች አገልግሎት እንዲዳረስ መልካም ምኞቴ ነው በጣም ነው ማመሰግነው እግዚአብሔር ይባርክ ውድ የይባ ወጣቶች ተመልካቾቻችን የዛሬ እንግዳችን የነበረው ተወዳጁ ዘማሪ ኢሳቅ ጥሩነ ጋር ድንቅ ቆይታ አድርገናል በነበረንም ጊዜ እጅክ እንደተባረካችሁ እንደታነጻችሁ ተስፋ አደርጋለሁ ከቀጣይ የይባ ወጣቶች ፕሮግራም ጋር እንድትቆዩ እጋብዛለሁ ተባረኩ።